ሰላምታችን በእያላችሁ በእዝድረሳችሁ ከኦርሚያ ሚዲያ ኔትወርክ ለተያ ማርኛ ዜና ሰዓት ላይ እንገኛለን። ዜናውን ወደ እናንተ ማደርሰው ንስረዲን ሁሴን ነኝ። አብራችሁን ቆዩ። በምዕራብ ኦሮሚያ ሰሞኑን በመንግስት ኃይሎች የተፈጸሙት የጅምላ ግድያዎች ያለ ጠቅላይ ሚኒስትሩ እውቅና የተፈጸሙ እንዳልሆኑ ተገለጸ። መንግስት ለፖለቲካዊ ዓላማ ንጹሃንን ማስጨፍጨፉን ሊያቆም እንደሚገባ የማህበራዊ ሚዲያ አንቂዎች ጠይቀዋል። በምዕራብ ወለጋ ቶሌ ቀበሌና በቄለም ወለጋ ሐዋገላን ወረዳ ሰሞኑን በአማርኛ ተናጋሪ ነዋሪዎች ላይ የተፈጸመው ጭፍጨፋ በመንግስት ኃይሎች መፈጸሙን የህዝብ ተወካዮች ምክር ቤት አባል አቶ ሃንጋሳ ኢብራሂም ሰሞኑን ገልጸው ነበር። ዝርዝራለን። በምዕራብ ወለጋ ቶሌ ቀበሌና በቄለም ወለጋ ሐዋገላን ወረዳ ሰሞኑን ለተፈጸሙ የጅምላ ግድያዎች መንግስት የኦሮሞ ነጻነት ሰራዊትን ተጠያቂ በማድረግ ሰንብቷል። የኦሮሞ ነጻነት ሰራዊት በበኩሉ የመንግስትን ወንጀላ በማስተባበል ለምን ንጹሃንን ገላለው ሲል አጥብቆ ይጠይቃል። እንደውም ከመንግስት ጥቃት ንጹሃንን ለመታደግ እየተፋለምኩ ነው፣ ግድያዎቹን የፈጸሙ መንግስት ነው፣ ለዚህ ደግሞ ተጨባጭ ማስረጃ አለ ብሏል። እውነቱን ለማወቅ ከፈለጋችሁ የተፈጸመውን ግድያ ገለልተኛ አካል ያጣራ፣ ለዚህ ደግሞ መንግስት ሊፈቅድ ይገባል ሲል ቆይቷል። መንግስት ግን በራሴ ተቋም አጣራለሁ በሚል አቋሙ ገፍቶበት ሳለ ነው አዲስ ነገር የተሰማው። የህዝብ ተወካዮች ምክር ቤት አባል አቶ ሃንጋሳ ኢብራሂም ከትናንት ወዲያ በፌስቡክ ገጻቸው በሰጡት ሰፋ ያለ ማብራሪያ ሁለቱም ግድያዎች መንግስት የኦሮሞ ነጻነት ሰራዊትን አስመስሎ እያደረጃቸውና ያሰማራቸው የመንግስት ኃይሎች መፈጸማቸውን ይፋ አድርገዋል። ከዚያ ወዲያ በጉዳዩ ዙሪያ አያሌ ሰዎች በማህበራዊ ሚዲያ ሀሳባቸውን አጋርተዋል። አንድ የማህበረሰብ አንቂ በማህበራዊ ሚዲያ ላይ ባካፈለው ጽሁፍ የቶሌው ጭፍጨፋ በአብይ አህመድና ሽመልስ አብዲሳ የተቀናበረ ስለመሆኑ ሌላ ማስረጃ አለ ይላል። በጊምቢ ቶሌ የንጹሐን ግድያ ከተፈጸመ በሰዓታት ውስጥ አንድ ማንነቱን ለመግለጽ ያልፈለገና የአይን እማኝ መሆኑን ለአሶሺየትድ ፕሬስ መናገሩን አስተያየት ሰጪው ያስታውሳል። 230 ሰዎች መገደላቸውን የተናገረው ይህ ሰው ራሱ ከገዳዮቹ ካልሆነ ሰዎች ከተገደሉ ከሰዓታት ውስጥ ጭፍጨፋ በተፈጸመበት ቦታ በመገኘት አንድ ሁለት እያለ ከቀበሌ ቀበሌ እየተዘዋወረ የ230 ሰዎችና አስክሬን ሲቆጥር እንዴት እኔም ልገደል እችላለሁ በማለት ለራሱ ሳይሰጋ ቀረ በማለት ይጠይቃል። አስተያየት ሰጪው አክሎም ሌላኛው ጥያቄ ጭፍጨፋ ተፈጸመ ተብሎ ከተነገረን ከአንድ ቀን በኋላ ምንም አይነት መረጃም ሆነ ማስረጃ እንዳይወጣ ሁሉም ነገር ዝግ ከተደረገባት የቶሌ መንደር የተገደሉት ሰዎች የስም ዝርዝር፣ ጾታቸው፣ ብሔራቸው፣ እድሜያቸው፣ በየትኛው ቀበሌ ላይ እንደተገደሉ ዝርዝር በአጣዳፊ ሳይሆን በጥሩ ሁኔታ ሰነድ ተዘጋጅቶ መቅረቡ ነው ይላል አስተያየት ሰጪው። አስተያየት ሰጪው አክሎም በዓለማችን በቴክኖሎጂ የመጨረሻው ጥግ ላይ ደርሻለሁ የምትለው ሀገር እንኳን በጅምላ የተገደሉ ሰዎችን ሙሉ የህይወት ታሪክ መረጃን ጭፍጨፋው ከተፈጸመ ከሁለት ቀን በኋላ ለይተው የማቅረብ አቅም አይኖራቸውም ብሏል። ሌላኛው አስተያየት ሰጪ ደግሞ የፓርላማ አባሉ ጉዳዩን ከማጋለጣቸው በፊት ባልተረጋገጠ መረጃ የሀገር ውስጥና የውጭ ሚዲያዎች ሆነ ተብሎ በተቀነባበረ መረጃዎች ያስተጋቡት የተሳሳተ ፕሮፓጋንዳ ያስከተለው ጉዳት ቀላል አይደለም ብሏል። አስተያየታቸውን በማህበራዊ ሚዲያ ካጋሩ መካከል የቀድሞ የመንግስት ባለስልጣን ዶክተር ሚልኬሳ ሚደጋ የፓርላማ አባሉ የሰጡት አስተያየት እውነት ነው ብለዋል። አስተያየት ሰጪው የእነዚህ ግድያ አቀናባሪ ግን ሽመልስ አብዲሳ ሳይሆን ጠቅላይ ሚኒስትሩ ነው ባይ ናቸው። ሽመልስ አብዲሳ አብይ ያላቀደውን ሊፈጽም አይችልም የሚሉት እኚህ የቀድሞ የመንግስት ባለስልጣን ያለ አብይ አህመድ እውቅና የጸጥታ ኃይሎቹ የወፍ ነፍስ እንኳን አያጠፉም በማለት አስተያየታቸውን ሰጥተዋል። ጠቅላይ ሚኒስትር አብይ አህመድ በበኩላቸው በዛሬው ዕለት በፓርላማ በሰጡት ማብራሪያ በመንግስት መዋቅር ውስጥ ችግር አለ ያሉ ሲሆን ጠላቶች ከውስጥ ሆነው ከውስጥ ሊያፈራርሱን ይሞክራሉ ሲሉ ተደምጠዋል። አብይ አህመድ በፓርላማ ቆይታቸው ደጋግመው የኦሮሞ ነጻነት ሰራዊትን ጠላቶች ናቸው ሲሉ ከሰዋል። ከኦሮሞ ነጻነት ሰራዊት ጋር ከፍተኛ ጦርነት እያደረግን ነው ያሉት ጠቅላይ ሚኒስትር አብይ አህመድ በጦርነቱ ከፍተኛ ቁጥር ያለው ሰራዊት እንዲሁም በመቶዎች የሚቆጠሩ የብልጽግና አመራሮች ተገድለዋልም ብለዋል። በተያያዘ ዜና በንጹሃን ዜጎች ላይ በመንግስት ኃይሎች የሚፈጸሙ ግድያዎችን ማጋለጥ ተጠያቂነትን ለማምጣት እንደሚረዳ ተገለጸ። የህዝብ ተወካዮች ምክር ቤትና የብልጽግና አባል የሆኑት አቶ ሃንጋሳ ኢብራሂም በኦሮሚያ የሚኖሩ አማርኛ ተናጋሪዎች ላይ የብልጽግና መንግስት እያደረሰ ስላለው ግድያ ማጋለጣቸው አበረታች እንደሆነ የተለያዩ ከተሞች ነዋሪዎች ተናግረዋል። በዚህም ላይ ዝርዝር አለን። ለኦኤምኤን አስተያየታቸውን የሰጡ የተለያዩ ከተማ ነዋሪዎች በኦሮሚያ ሰሞኑን የተፈጸሙት ግድያዎች በመንግስት የተቀነባበሩ መሆናቸው ይፋ መደረጉ
ወጀምብሮችን ይቀርፋል ብለዋል። በሂደት ተጠያቂዎች ህግ ፊት ለማቅረብ እንደሚረዳም ተናግረዋል። ከአስተያየት ሰጪዎቹ መካከል የፊንፊኔ ከተማ ኗሪ የሆነ ወጣት አንዱ ነው። የወጣት እስከ ቅርብ ጊዜ ድረስ በኦሮሚያ በተፈጸሙት ግድያዎች ዙሪያ መንግስት የሚሰጠውን መግለጫ ሲያምን መቆየቱን ለኦኤምኤን ተናግሯል። ይሁን እንጂ መንግስት ተቆጣጥሯቸዋል በሚላቸው አከባቢዎች በተደጋጋሚ በንጹሃን ላይ ጥቃቶች መፈጸማቸው ጥያቄ እየፈጠረበት እንደመጣ ገልጾ የአንጋሳን ንግግር ከሰማ በኋላ ግን ንጹሃን የሚያጠቃው የብልጽግና መንግስት መሆኑን ሙሉ በሙሉ እንደተረዳ ገልጿል። አንጋሳ በፓርቲ ውስጥ የተፈጠረውን ሽኩቻ ተከትሎ የሚያቆም ሚስጥር እንዳወጣ ነው የማምነው ያለው ወጣቱ መንግስት ግጭትን ተንተርሶ በንጹሃን ሞት እየቆመረ እድሜውን ለማራዘም የሚያደርገው ሙከራ ማቆም አለበት በማለት በመሬት አስተያየቱን ሰጥቷል። የብሾፍቱ ኗሪ የሆነችው ሌላው አስተያየት ሰጪ ደግሞ የብልጽግና መንግስት ዋነኛ ዓላማ የኦሮሞን ህዝብ ከአማርኛ ተናጋሪው ማህበረሰብ ጋራ በማጋጨት የፖለቲካ ትርፍ ማሰባሰብ እንደሆነ ገልጻለች። በዚህ ወቅት የብልጽግና መንግስት በሁሉም ክልል ያለው የድጋፍ መሰረት ተሸርችሮ በቋፍ ነው የቆመው ያለችው አስተያየት ሰጪው ብልጽግና አድሜውን ለማራዘም ራሱ ጥቃት ፈጽሞ ኦሮሚያ ላይ ያለውን ጦርነት በማባባስ የትግራይ ጦርነት በጀመረበት ወቅት ከተወሰኑ የማህበረሰብ ክፍሎች ያገኘውን አይነት ግዝያዊ ድጋፍ ከአማርኛ ተናጋሪው ማህበረሰብ የማሰባሰብ ፍላጎት አለው ብላ እንደምታምን ተናግራለች። በዚች አስተያየት ሰጪ ሐሳብ ብዙዎች ኦኤምኤን ያነጋገራቸው አስተያየት ሰጪዎች ይስማማሉ። ይህንኑ አስተያየታቸውን በማስረጃ ለማስደገፍ የብልጽግና መንግስት አባገዳዎችን ገሎ በኦሮሞ ነጻነት ሰራዊት ላይ በማሳበብ ኦሮሚያ ውስጥ ያለውን ጦርነት ለማባባስ እያደረገው ሙከራ ያስታውሳሉ። በእንዲህ እንዳለ የመንግስት ኮሙኒኬሽን አገልግሎት ሚኒስተር ለገሰ ቱሉ የኦሮሞ ነጻነት ሰራዊት የሚንቀሳቀስባቸው አካባቢዎች በመከላከያ ሰራዊት፣ የፌደራል ፖሊስ፣ የኦሮሚያ ልዩ ኃይልና ሚሊሻ ቁጥጥር ስር መግባታቸውን ማረጋገጣቸውን ተከትሎ በወለጋ በንጹሃን ላይ ግድያ መፈጸሙ ሌላው አስተያየት ሰጪዎቹ በማስረጃነት ያቀረቡት ክስተት ነው። እንዲሁም የአርባ ምንጭ ከተማ ኗሪ የሆነው አስተያየት ሰጪ ቀድሞውንም ጥቃቱ ላይ የመንግስት እጅ አለበት የሚል ጥርጣሬ እንደነበራቸው ገልጸዋል። የከባድ መኪና ሹፌር ስለሆንኩ በተለያዩ የኢትዮጵያ ክፍሎች የመዘዋወር እድሉ አለኝ የሚሉት አስተያየት ሰጪው ወለጋ በነበርኩበት ወቅት የኦሮሞ ህዝብ በመንግስት የጸጥታ ኃይሎች ከሚፈጸምበት ቀጥተኛ ጥቃት በተጨማሪ ከአማርኛ ተናጋሪ ማህበረሰብ ጋር እንዲጋጭ የመንግስት ካድሬዎች ሲሞክሩ እንደነበረ ታዝቤያለሁ ብለዋል። አክለውም በወለጋ ያለውን ሁኔታ በአይኔ ከማየቴ ባሻገር በብልጽግና መንግስት በአጥቂነት የተፈረጀው የኦሮሞ ነጻነት ሰራዊት በመላ ኦሮሚያ እየተፈጸሙ ያሉ የሰብአዊ መብት ጥሰቶችን በገለልተኛ አካል እንዲጣራ ግፊት ሲያደርግ መቆየቱን አስታውሳለሁ በማለት ተናግረዋል። በተቃራኒው ደግሞ መንግስት ሁሌም ነገሩን በቸልታና የኦሮሞ ነጻነት ሰራዊት ላይ በማሳበብ ማለፍ በመንግስት ላይ ያለኝን ጥርጣሬ ከፍ አድርጎታል ያሉት እኚህ አስተያየት ሰጪ የአንጋሳ ምስክርነት ጥርጣሬያቸውን እንዳረጋገጠላቸው አስረድተዋል። በተጨማሪም አቶ አንጋሳ ኢብራሂም ውስጥ አዋቂ ከመሆናቸውም በላይ እዚህ ቀደም በኦሮሞ ነጻነት ሰራዊት ላይ ታስቦ የነበረውን በመንግስት ጸጥታ ኃይሎች የተፈጸመውን የአባገዳዎችን ግድያ ማጋለጡንም ያስታውሳሉ። በኦሮሚያ የመንግስት ኃይሎች ያሰሯቸውን ንጹሃን ዜጎች ከእስር ቤት እያወጡ መረሸን ተጠናክሮ መቀጠሉ ተሰማ። በምስራቅ ወለጋ ነቀምቴ ከተማ በመንግስት የታሰሩ ሶስት ንጹሃን የኦሮሞ ተወላጆችን የጸጥታ አካላት ከእስር ቤት አውጥተው መግደላቸውን ነዋሪዎች ለኦኤምኤን ተናግረዋል። ታሳሪዎቹ የመንግስት ኃይሎች ከነቀምቴ ከተማ የደህንነት ጽህፈት ቤት አውጥተው የረሸኗቸው ሲሆን አስክሬናቸው ሜዳ ላይ ተጥሎ መገኘቱን ምንጮች ለኦኤምኤን ገልጸዋል። ግድያው ሰኔ 13 2014 የተፈጸመ ሲሆን ሌሊት ከእስር ቤት በማውጣት እንደተገደሉ ምንጮች ተናግረዋል። ከእስር ቤት ካወጧቸው በኋላ ጉሊሶ ቀበሌ ልዩ ስሙ ክሬቸሪ በሚባል ቦታ ላይ እንደረሸኗቸው ምንጮች ገልጸዋል። በፊንፊኔ የሚገኘው የአሜሪካን ኤምባሲ በኢትዮጵያ ያለውን ጦርነት እንዲያበቃና ሀገሪቱ ለድርድርና ውይይት በሮቿን ክፍት እንድታደርግ የምናደርገውን ጫና አጠናክረን ቀጥላለን አለ። በሌላ በኩል እኩ ጋዜጠኛ ማርቲን ፕላውት የኦሮሞ ነጻነት ሰራዊትና የሰራዊቱ መሰረት የሆነውን የኦሮሞ ህዝብን ለማጥፋት የመንግስት ኃይሎች በሰላማዊ ዜጎች ላይ የጅምላ ግድያ እየፈጸሙ ነው ብሏል። ጋዜጠኛው በመላ ኦሮሚያ የኦሮሞ ነጻነት ሰራዊትን ለማጥፋት በሚል ሰበብ በንጹሃን የኦሮሞ ተወላጆች ላይ የተከፈተውን ዘመቻ አስመልክቶ ሰፊ ዘገባን ለአንባቢያን አድርሷል። ጫልቱ ተፎ ሁለቱን ጉዳዮች በሚመለከት ያሰናደችው ዘገባ አላት።
በፊንፊኔ የሚገኘው የአሜሪካን ኤምባሲ በኢትዮጵያ ያለው ጦርነት እንዲያበቃና ሀገሪቱ ለድርድርና ውይይት በሯን ክፍት እንድታደርግ የምናደርገውን ጫና እንቀጥላለን ብሏል። ኤምባሲው በትዊተር ገጹ ላይ ባሰፈረው ጽሑፍ በመላው ኦሮሚያ በንጹሃን ላይ እየደረሰ ያለውን ግድያ ዜጎች እንዲቃወሙም ጥሪ አቅርቧል። በተጨማሪም በንጹሃን ላይ የተፈጸመ ላለው የሰብአዊ መብት ጥሰቶች ተጠያቂነት እንዲኖር መንግስት ስራውን ሊሰራ እንደሚገባ አስገንዝቧል። በጦርነት ላይ ያሉ ኃይሎች ተኩስ አቁመው ችግሮቻቸውን በውይይት እንዲፈቱ በዓለም አቀፉ ማህበረሰብ እየቀረበ ያለው ጫናና ጥሪ ተጠናክሮ መቀጠል እንዳለበትም ጠቁሟል ኤምባሲው። የበንዲ እንዳለ በአፍሪካ ቀንድና ደቡባዊ አፍሪካ ግጭቶች ዙሪያ የተለያዩ ዘገባዎችን በመጻፍ የሚታወቀው ጋዜጠኛ ማርቲን ፕላውት በኦሮሚያ ክልል የተፈጸሙ ያሉትን ግድያዎች ተከትሎ ከሰሞኑ አንድ ትንታኔ ጽፏል። በመንግስት አካላት በተዘረጋ የተሳሳተ መረጃ ሁለት ትላልቅ ዘመቻዎች በንጹሃን ሰዎች ላይ የተፈጸሙ ይገኛል ብሏል ጋዜጠኛው በጽሑፉ። የመጀመሪያው ዘመቻ የመንግስት ጦር በምዕራብ ኦሮሚያ የኦሮሞ ነጻነት ሰራዊትን ለማጥፋት በሚል ሰበብ ንጹሃንን መግደልና ቤት ንብረት ማቃጠል ሲሆን፣ ሁለተኛው ደግሞ በክልሉ ለሚፈጸሙ ወንጀሎች የኦሮሞ ነጻነት ሰራዊትን ተጠያቂ ማድረግ ነው ሲል አስነብቧል። በኦሮሚያ የተለያዩ ወንጀሎችን መፈጸምና የኦሮሞ ነጻነት ሰራዊትን በውሸት የመውቀስ ስልቱ በጋምቤላና በወሎ በኦሮሞ ተወላጆች ላይ ከተፈጸመው የጅምላ ግድያ የዓለም አቀፉ ማህበረሰብ ትኩረት ለማስቀየር ነው ሲል አክሏል ማርቲን ፕላውት በትንታኔው። የመንግስት ደጋፊና የአማራ ብሔርተኝነት አንቀንቃኞች ሚዲያዎች እንዲሁም አንዳንድ ትችት የለሽ ዓለም አቀፍ መገናኛ ብዙሃን ጣታቸውን ፈጥነው በኦሮሞ ነጻነት ሰራዊት ላይ ቢቀስሩም በኦሮሚያ ጊምቢ ወረዳ በቶሌ ቀበሌ የመንግስት አጣቂዎች የኦሮሞ ነጻነት ሰራዊትን መስለው በንጹሃን ዜጎች ላይ የጅምላ ግድያን መፈጸማቸውን ጋዜጠኛው አስነብቧል። በሰላማዊ ሰዎች ላይ የጅምላ ግድያ መፈጸምና መንደሮችን ማቃጠል በተባባሰ ሁኔታ መታየት ጀምረው ሚያዚያ ወር ላይ መንግስት የኦሮሞ ነጻነት ሰራዊትንና ደጋፊዎቹን ለማጥቃት ማቀዱን ይፋ ካደረገ በኋላ ነው ሲልም አክሏል በጽሑፉ። መንግስት የኦሮሞ ነጻነት ሰራዊትንና የሰራዊቱን ደጋፊ ወጣቶች ለማጥፋት በይፋ ሲዝት ነበር ያለው ጽሑፉ፣ መንግስት ለመስበር ሲዝትበት የነበረው ወጣት ጠቅላይ ሚኒስትሩን ወደ ስልጣን ያመጣው ወጣት ነው ሲልም ጠቅሷል። በሌላ በኩል የሰኔ 18ቱ የቶሌ እልቂት አላማው የኦሮሞ ነጻነት ሰራዊትን ለመምታትና በኦሮሞና በሌሎች ማህበረሰቦች መካከል አለመግባባት ለመፍጠር የታለመ ከፍተኛ የሐሰት መረጃ ዘመቻ አካል ነው ብሏል ማርቲን በትንታኔው። የቶሌ ጉዳይ የኦሮሞ ነጻነት ሰራዊትን ስም ለማጥፋት የታቀደ ዘዴ መሆኑን ከአይን እማኞች የተገኘ ቃል ያሳያልም ብሏል። ህዳር 3 2020 በምዕራብ ወለጋ ጉሊሶ የተፈጸመው የጅምላ ግድያም በመንግስት ታጣቂዎች ስለመፈጸሙ የሚጠቁመው ይህ ጽሑፍ በጊዜው የኦሮሞ ነጻነት ሰራዊት ጉዳዩ በገለልተኛ አካል እንዲጣራ ጥሪ ማድረጉንም አስተውሷል። ለስልጣን ጥማት ሲሉ የንጹሃንን ደም የማፍሰሱ ዘዴ በአብይ አህመድ መንግስት የተለመደ ተግባር ሆኗል ነው ያለው ማርቲን። የኦሮሞ ነጻነት ሰራዊት በየጊዜው የተፈጸሙ ወንጀሎች በገለልተኛ አካላት ማለትም የተባበሩት መንግስታት ድርጅት ሰብአዊ መብት ኮሚሽንን ጨምሮ በሌሎችም ጉዳዩ ይጣራ ብሎ በተደጋጋሚ ጥሪ ቢያደርግም መንግስት ለጥሪው አውንታዊ ምላሽ አልሰጠም ሲልም አክሏል። በመጨረሻም በምስራቅ ባሌ ዞን ድርቅ ያስከተለው ረሃብ ህዝቡን ለከፍተኛ ችግር መዳረጉ ተገለጸ። የሰዌና ጉራ ዳሞሌ ራይቱ ደዌ ሰረረ ደዌ ቃጭን ሌሎች ወረዳዎች ነዋሪዎች ለከፋ ምግብ እጥረት መጋለጣቸውን ነዋሪዎች ተናግረዋል። በተራዘመ ድርቅ ከብቶቻቸውን ያጡ ነዋሪዎች ያስከተለው ረሃብ በሰውም ላይ ከፍተኛ ጉዳት በማድረስ ላይ እንደሚገኝ ለኦኤምኤን ገልጸዋል። ህዝቡ ምግብ ፍለጋ ወደ ከተሞች እየጎረፈ እንደሆነ የተናገሩት ነዋሪዎች በከተሞች ማረፊያ ምግብ በማጣት እየተሰቃየ እንደሆነ ነው የተናገሩት። በተከሰተው ድርቅ ለምግብ እጥረት የተጋለጠው ህዝብ ከመንግስት ምንም አይነት እርዳታ እንዳልደረሰለት ነው ነዋሪዎች ለኦኤምኤን የተናገሩት። የተከበራችሁና የተወደዳችሁ ውድ የኦሮሚያ ሚዲያ ኔትወርክ አድማጭ ተመልካቾች ዕለታዊ ዜናችንን በዚህ ይጨርሰናል። ቀሪ የኦሮሚያ ሚዲያ ኔትወርክ ፕሮግራሞችን እንድትከታተሉ ጋብዘን ሰላም።